ሰላም ሰላም እንዴት ናችሁ? እንግዲህ አሁን ማሳያችሁ ቪዲዮ በተለይ ለአዲስ ዩቲዩበሮችና ለጀማሪ ዩቲዩበሮች በጣም ጠቃሚ ነው። የምንድነው እንግዲህ ወቻ አውርና ሰብስክራይብ ለመሙላት ብዙቻችን እንቸገራለን። ሶ እሱን አሳያችኋለሁ ማለት ነው። በቀላሉ እንዴት ወቻ አውራችንን እንዲሁም ደግሞ ሰብስክራይባችንን በጥቂት ቀናት በቀላሉ እንዴት መሙላት እንደምንችል እናያለን ማለት ነው። በተለይ አዲስ ዩቲዩበሮች ይሄ በጣም ጠቃሚ ነው። ከመጀመሪያው እስከ መጨረሻው ማየት አለባችሁ ይሄን ቪዲዮ ማለት ነው። አዲስም ባትሆኑም እይታችሁ የዩቲዩብ ቻናላችሁ እይታው እንዲጨምር የሚያደርግላችሁን ይጀላችሁ መጥቻለሁ። እንግዲህ ከዛሬ በፊት ዩቲዩብ ታብ የሚባል ነበር። እሱን አብዛኞቻችሁ ታውቁታላችሁ። ካላወቃችሁት ዩቲዩብ ታብ በጣም ጠቃሚ ነው ለዋች አወር እንዲሁም ዩቲዩበራችንን ዩቲዩብን እንዲጨምርልን ከሚያደርጉ በጣም ወሳኝ ነገር ነው። እሱን አሳያችኋለሁ ማለት ነው። ስለዚህ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል ከመጣችሁ ሰብስክራይብ በማድረግ የኔ ዩቲዩብ ቻናል ተከታተሉን። ሶ በቀላሉ ዋች አወር ለመሙላት ሰብስክራይብ ለመሙላት የሚጠቅማችሁ ነገር ስለሆነ ይሄንን ቪዲዮ በደንብ ተከታተሉት። በጣም ጠቃሚ ነገር ስለሆነ ማለት ነው። ሶ እንግዲህ ይሄንን ለማድረግ መጀመሪያ ፌስቡክ ፔጅ ያስፈልጋናል። ፌስቡክ ፔጅ ግዴታ ስለሚያስፈልገን እሱን እናያለን ማለት ነው። እንዴት ክሬት እናደርጋለን የሚለውንም በዚያው አሳያችኋለሁ ማለት ነው። እንግዲህ ፌስቡክ ፔጅ ክሬት ለማድረግ ለብዙዎቻችሁ ይሄ ቀላል ነው፣ ግን ከመጀመሪያው ጀምሮ ለማየት ለሌሎችም ለማያውቁትም ስለሚሆን ማለት ነው። ስለዚህ ፔጅ የሚላለ ፌስቡክ ስትገቡ ፔጅ የሚላለ ፔጅ የሚለውን ተገባላችሁ። ለምሳሌ እኔ እዚህ ጋር ፔጅ የሚላለ ስለዚህ ያው መጀመሪያ ማድረግ ያለብንን ነው አሁን እየነገርኳችሁ ያለሁት ማለት ነው። እንግዲህ ካላችሁ ከዛሬ በፊት ክሬት ያደረጋችሁት የፌስቡክ ፔጅ ካላችሁ እናንተ ክሬት ማድረግ አይጠበቅባችሁም ማለት ነው። ሶ ስለዚህ እኔ ክሬት ማድረግ ለማይችሉትም ያው ፈጠን ፈጠን አድርገን ቪዲዮውም ትንሽ ረዘም እንዳይልብን እሱን አሳያችኋለሁ ማለት ነው፣ እንዴት ክሬት እናደርጋለን የሚለው። ሶ ይችን ክሬት ኒው ፔጅ የምትላለች እሷን እንነካለን። ይሄ በቀይ ያከበኩባት ክሬት ኒው ፔጅ የምትላለች እሷን ትነካላችሁ። ሶ ይሄን ስንነካው እንደዚህ ይመጣልናል ማለት ነው። እንደምታዩት ይሄንን ይመስላል ማለት ነው። እንደዚህ ይመጣልናል። ስለዚህ እዚህ ላይ ፔጅ ኔም የሚላለ ፔጅ ኔም የሚለውን እዚህ ላይ የራሳችሁን ስም ትሰጡታላችሁ። ሶ እዚህ ላይ ስሙን ከሰጣችሁ በኋላ እዚህ ላይ ካታጎሪ ብላችሁ እዚህ ላይ ለምሳሌ እኔ ፐርሰናል ብሎግ ልበለው፣ ፐርሰናል ብሎግ ብዬ ልለፈው። ሶ እዚህ ላይ ዲስክሪፕሽን ያስፈልጋችኋል። ዲስክሪፕሽን እንዳስፈላጊ ነው፣ ይሄ ግዴታ አይደለም። ስለዚህ እዚህ ላይ እንደዚህ አድርጌ አስገባለሁ። እሺ ከዛ በመቀጠል ክሬት የምትላለች ታች ክሬት የምትለዋን ታች ክሬት ፔጅ የምትላለች ክሬት ፔጅ የምትለዋን ይችን እንነካለን ማለት ነው በቀላሉ። ሶ ስለዚህ በቀላሉ አሁን ፔጃችን ክሬት አድርገናል። ስለዚህ አሁን ወደ ዋናው ነገር እንሄዳለን ማለት ነው። እሺ ስለዚህ ጎግል ላይ ትሄዳላችሁ። በቀላሉ ጎግል ላይ ትሄዱና በስልክ ተጠቃሚ ከሆናችሁ ላይ ሶስት ነጠብጣብ አለች፣ እሷን ትደኩና ዴስክቶፕ ሳይት የምትላለች እሷን ክሊክ አድርጋችሁ አሁን በማሳያችሁ መንገድ በቀላሉ መከታተል ትችላላችሁ ማለት ነው። ስለዚህ እዚህ ላይ ኤፍቢ አፕ ብለን እዚህ ላይ ኤፍቢ አፕ አስ የሚል አለ። እሱን ይኸውላችሁ እዚጋ እንደምታዩት ኦኬ እንደዚህ ይመጣልና እንደምታዩ ታያችሁ ታዲያ እዚህ ላይ ኤፍቢ አስ በዚህ በቀይ ያከበቡትን እሱን ትነኩታላችሁ ማለት ነው። ፈጠን ፈጠን እያደረኩ አሳያችኋለሁ። ስለዚህ ስትከፍቱት እንደዚህ ይመጣላችኋል። እንደምታዩት እንግዲህ እኛ የምንፈልገው እዚህ ላይ የተለያዩ ሶሻል ሚዲያዎች አሉ። ከዚህ ውስጥ እኛ አሁን ለጊዜው የምንፈልገው ይሄንን ነው ማለት ነው። ዩቲዩብ የምትለዋን እሷን ነው ለጊዜው የምንፈልገው ማለት ነው። ብዙ አማራጮች ስላሉ እኛ ለጊዜው ይችን እንፈልጋታለን ማለት ነው። ዩቲዩብ የምትለዋን ይችን በቀላሉ ይሄን ስንነካው ስለዚህ እንደዚህ ይመጣላችኋል። እዛ አዳፕቱ ዮር ፔጅ የምትላለች እሷን ክሊክ እናደርጋታለን ማለት ነው። ይችን በቀይ ያከበኩባትን ይችን ክሊክ ታደርጋላችሁ። ሶ እንደዚህ ይመጣልናል ማለት ነው። ሁላችሁ እንደዚህ ይመጣል። እንግዲህ አዲሱ ዩቲዩብ ማለት ዩቲዩብ ታብ የሚለው እንደዚህ ይመጣልናል ማለት ነው። ከዛሬ በፊት የምታውቁ ሰዎች ትኖራላችሁ ዩቲዩብ ታብ እንዴት እንደሚከፈት ፌስቡክ ፔጅ ላይ ሰርች ስናደርገው ይመጣ ነበር። ያ ግን አይመጣም። አሁን በዚህ መንገድ ቀጥታ ወደዛ ወደ
ዩቲዩብ ታብ ወሰደኝ ማለት ነው። ስለዚህ ምን እናደርጋለን? እዚህ ላይ እንደምታዩት ፌስቡክ ፔጅ እንትላለች። እቺን ክሊክ ስናደርጋት ከዛሬ በፊት የተከፈቱት ፔጆች በሙሉ ይመጡልናል ማለት ነው። ከዛሬ በፊት የተከፈቱት ፔጆች በሙሉ ይመጣሉ ማለት ነው። ስለዚህ ከዛ ውስጥ እናንተ የምትፈልጉትን የራሳችሁን ኮኔክት ማድረግ የምትፈልጉትን ትመርጣላችሁ ማለት ነው። እንደምታዩት እቺን ክሊክ ስናደርጋት እዚህ ጋር ይቺን ክሊክ ስናደርጋት እንደዚህ ይመጣል። ስለዚህ ይወላችሁ ቀድም እኔ ይሄንን ነው የምፈልገው ማለት ነው። ኒው ታብ የምትለዋን ዩቲዩብ የምትለውን ይቺን መረጥኩለት ማለት ነው። ስለዚህ እንደዚህ ከመረጣችሁ በኋላ አድ ፔጅ ታብ የምትለዋን ይቺን እንደዚህ ክሊክ ታደርጋላችሁ ማለት ነው። ይወላችሁ እንደዚህ ላይ እንደምታዩት በሰከንድ ኢንስታሌሽን ፕሮግረስ እያደረገ ነው ማለት ነው። እንደምትመለከቱት እንደዚህ መጣናል ማለት ነው። ሶ ይሄንን ዝምላችሁ ትዘጉታላችሁ ሶ እንደዚህ ዝምላችሁ ሌቭ አርጋችሁ እንደዚህ ያውላችሁ እንደምትመለከቱት እንግዲህ አሁን ፌስቡክ ላይ ነው ያለሁት። ስለዚህ አሁን ቀጥታ ከፈተልን ማለት ነው። እንደምታዩት አያችሁት አይደለ? እንደዚህ አድርጎ ከፈተልን። ሶ ምን እናደርጋለን አሁን? ስለዚህ እንደዚህ ይመጣልን። እንግዲህ አሁን ገና ኮኔክት አላረግነው ማለት ነው። ስለዚህ አሁን እዚህ ላይ ሞር ምትላለች በቀይ ያከበኩባት ይችን ሞር የምትለዋን ክሊክ ታደርጋላችሁ። ኦኬ እንደዚህ ይመጣልናል። እንደምታዩት ይኸውላችሁ እንደዚህ ይመጣል። ኦኬ ዩቲዩብ ታብ የምትል ይኸውላችሁ ዩቲዩብ የምትል እዚህ ላይ ያለች እሷን ክሊክ እናደርጋታለን። ሶ አሁን ከፈተልን ማለት ነው። በቀላሉ ከፍቶልናል። ስለዚህ አሁን ዩቲዩብ ቻናል አይዲያችሁን አስቀምጡ ይለናል። ስለዚህ የዩቲዩብ ቻናላችን የት ነው የምናገኘው፣ እንዴት እናመጣዋለን የሚለውን እናያለን ማለት ነው። ስለዚህ እዚህ ላይ ዩቲዩብ ቻናላችን አይዲውን እናስገባለን ማለት ነው። እሱን እናያለን። ስለዚህ ወደ ዋናው ወደ ዩቲዩባችሁ ትሄዳላችሁ። ይህንን አይዲያችሁን ለማምጣት አይዲውን ዋናውን አይዲውን ለማግኘት ምን ታደርጋላችሁ መሰላችሁ? ዩቲዩብ ላይ ትሄዳላችሁ። ዩቲዩብ ላይ ከሄዳችሁ በኋላ በስልካችሁም ቢሆን ተመሳሳይ ነው። ስለዚህ ምንድነው የምታደርጉት? ሎጎአችሁ ላይ ትሄዳላችሁ። ሎጎ ላይ ትሄዱና ለምሳሌ እኔ ሎጎ ይሄ ነው። ስለዚህ የወር ቻናል የምትላለች የወር ቻናል የምትለዋን ክሊክ እናደርጋታለን ማለት ነው። የወር ቻናል የምትለዋን ክሊክ ስናደርጋት ላይ እንደምታዩት እዚህ ላይ ይሄ ይችን ኮፒ እናደርጋታለን በቀይ ያከበኩባት ማለት ነው። የወር ቻናል ከገባችሁ በኋላ ይችን በሙሉ ኮፒ አድርገን እንወስዳታለን። ይችን ኮፒ እናደርግና ይችን በሙሉ ሰሌክት አድርገን ይችን እሺ ኮፒ አድርገን ወደ ቀድሙ እንሄዳለን ማለት ነው። እሺ ይሄን እናጠፋውና ቀድም ኮፒ አረኩትን እዚህ ላይ ፔስት አድርገዋለሁ። ስለዚህ ካሁን ይቺን እስከዚህ ያለችዋን እናጠፋታለን። ይቺኛዋን ማለት ነው ይቺኛዋን እናጠፋታለን። ባክል ባለው ይኸው እንደዚህ አድርገን ይቺን የኛ ኮዱ ማለት ነው አይዲው ማለት የቻናል አይዲያችን ማለት ይቺነች ማለት ነው። ሶ እንደዚህ አድርገን እንግዲህ እንዳትሳሳቱ አንድ ነገር አንድ ስፔሊንግ ካጎደላችሁበት ከዚህ ከአይዲው ላይ ላይሰራችሁ ላይሰራ ይችላል። ስለዚህ እንደገና ባክ ብዬ ላሳያችሁ። እንደገና ባክ ልበልና ይኸውላችሁ ይችን በጥንቃቄ ከዚች እስከ ሰረዟ ጀምራችሁ ይችን በሙሉ ማጥፋት ነው። ስለዚህ ለምሳሌ አሁን ይችን ዩን ጨምራችሁ ብታጠፏት በቃ እንትናችሁ አይሰራላችሁ ማለት ነው። እዚህ ላይ ጥንቃቄ ያስፈልጋችኋል። ደግሜ ደግሜ መነግራችሁ ለዛ ነው። አንዷን ፊደል ካጠፋችኋት አይሰራላችሁም። ስለዚህ ይችን እንቻርገን በቀላሉ እናጠፋለን ማለት ነው። ሌላው እንዳለ ይሆናል ማለት ነው። እንደዚህ ለምሳሌ ታይ ማጂክ ሊንክ የሚላለ እሱን በፍጹም መንካት የለባችሁም። እንዳለ ይሆናል። ሶ እንደዚህ ካደረጋችሁ በኋላ ሌላኛው ስቴፕ ምንድን ነው? አታች ኤክስትራ ኦፕሽን ምትላለች ኖ ነው የምትል እሷን ኦን የስ እናደርጋታለን። እንደምታዩት ቅድም ባይ ዲፋልት ምንድን ነበረ? እንደዚህ ነበር፣ ኖ ነበር። ኤክስትራ ኦፕሽን ምትለዋን ይችን የስ፣ ከዛስ ሎድ ሞር ቪዲዮ ምትላለች እሷንም ኖ ነው የምትለው። ባይ ዲፋልት ኖ ነው። ስለዚህ የስ የምትለዋን ይችን እንመርጣለን ማለት ነው። ሶ አሁን ኦልሬዲ ጨርሰናል ማለት ነው። ሴቲንጎችን በሙሉ አስተካክለናል። እዚህ ላይ እንግዲህ ዋናው እዚህ ላይ ያለው አይዲያችሁን በትክክል ማስገባታችሁን በትክክል መሆን አለበት።
እዛ እነዚህ ሁለት ሴቲንጎችን አስተካክለናል። የመጨረሻው እንግዲህ ይችን ሴቭ የምትል አለ ቻታች በሰማያዊ ከለር እዚ ላይ ይችን ሴቭ የምትለዋን ይችን ክሊክ እናደርጋታለን ማለት ነው። አሁን ሌሎችን ሴቲንጎች በሙሉ አስተካክለናል። ስለዚህ ይችን ሴቭ ብለን እንጨርሳለን ማለት ነው። ሶ እንግዲህ እንደምታዩት ቀጥታ አውቶማቲካሊ ነው እንደዚህ ያመጣው። እንደምታዩት አያችሁት አይደለ? አውቶማቲካሊ እንዳለ በሙሉ አመጣው። እንደምታዩት አያችሁት። በዚህ እንደዚህ አድርገን በቀላሉ ኮኔክት ማድረግ እንደምንችል ማየት ትችላላችሁ ማለት ነው። ይውላችሁ ሶ ይሄንን ይመስላል። ይውላችሁ እንደዚህ በቀላሉ እንግዲህ አመጣለን ማለት ነው። እንግዲህ እንደምታዩት ይሄ እዚ ላይ ክሊክ አድርጎ ማንንም ሰው ሲያየው ቀጥታ ዎች ካወሩም ቪውም ሰብስክራይቡም የሚቆጥረው ቀጥታ ዩቲዩብ ላይ ያለው ላይ ነው። ከእናንተ ዩቲዩብ ቻናል ላይ እዚ ላይ ለምሳሌ አሁን ፕላይ ብዬ ባዮ እዚ ላይ እንደምታዩት እንደዚህ ዎች ካወሩ መዚው ላይ ይቆጥራል። እዚ ላይ ቪዲዮም እንደምታዩት እዚው ላይ ነው መታየት የሚቻለው ማለት ነው። ስለዚህ ዎች ካወሩ በተለይ ዎች ካወሩ ቀጥታ እናንተ ዩቲዩብ ላይ ይቆጥራል ማለት ነው። በዚህ መንገድ ዎች ካወራችሁንም ቪውንም በቀላሉ ማሳደግ ትችላላችሁ ማለት ነው። እንደምታዩት አሁን ይሄ እየተጫወተ ነው ማለት ነው። ኦኬ፣ እንደዚህ ያደርጋችሁ በቀላሉ እንግዲህ። የዛሬ በፊትም የተለያዩ ሰዎች ዩቲዩብ ታብ ሰርች ስናደርገው አይመጣም የሚሉ ሰዎች ብዙ ነበሩ። ደግሞም እውነት ነው፣ አይሰራም ነበረ። ስለዚህ በዚህ መንገድ በቀላሉ ኮኔክት ማድረግ ትችላላችሁ ማለት ነው። ይህንን ቪዲዮ ላላዩ ሰዎች፣ ለሌሎች በጣም የሚፈልጉት ሰዎች ስላሉ እንዲሁም ደግሞ ኮሜንት ላይ የሚጻፉልኝም ስላሉ ለእነሱም ደግሞ ሸር እያደርጋችሁ ላላወቁት እንዲያውቁት በማድረግ በዚህ መንገድ ኮኔክት አድርጋችሁ ሳብስክራይባችሁን ዲሞች ካወራችሁን በቀላሉ በጥቂት ቀናት መሙላት ትችላላችሁ ማለት ነው። እንደዚህ አድርገን መሙላት እንችላለን። ሳብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ እንደዚህ አዳዲስ ነገሮች ስለቅ ለእናንተ በየሰከንዱ በየደቂቃው እንዲደርሳችሁ በኖቲፊኬሽን መልክ እንዲደርሳችሁ የደወል ምልክቷን መንካታችሁ እንዳትረሱ። ለሌሎች ሸር ማድረግ እንዳትረሱ። ይህንን ይመስላል። አስተያየት ኮሜንት ካላችሁ ከታች ጻፉልኝና የሚስተካከል ያልገባቸው ነገር ካለ ወዲያውኑ ምላሽ ሰጣችኋለሁ ማለት ነው። ሌላም እንዲሰራላችሁ የምትፈልጉት ቪዲዮ ካለ እሱን ኮሜንት ላይ ጻፉልኝና እንቀጥላለን ማለት ነው። ለዛሬ እዚህ ላይ በቀናል እንግዲህ ይህንን ይመስላል ማለት ነው። በቀላሉ በዚህ መንገድ ዎች ካወራችሁን በተለይ ዎች ካወር ለመሙላት በጣም ወሳኝና ጠቃሚ ነው ይሄ ቪዲዮ ለእናንተ በተለይ አዲሶቹ ለእናንተ በጣም ምርጥና ጠቃሚ ስለሆነ እኔም በዚህ መንገድ ስለተጠቀሙበት ማለት ነው። ይህንን ይመስላል እንግዲህ ለዛሬ ያስኩላችሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑ።